ይድረስ ለልጄ ለፍቅሬ ዘብሔር ኢትዮጵያ ሰላምታይን አብዝቼ በግዕዝ እንዳላቀርብልህ ዘግዕዝ አላቅም ልጄ አባቴን በግድ ሲያግቱት በእምቢታ ሲታገል አንቆት እንደሞተ ሰምቻለሁ እኔ ግን እንዳያቴ ጀግና አልነበርኩም ልጄ ሲያጎርሱኝ ጎርሻለሁ እንዳንተም ግን ሞኝ አይደለሁም ያጎርሱኝን ሁሉ አልዋጥኩም ዞር ብዬ ተፋው ነበር ልጄ አንተ ግን ብልጠት ጎደለ ያጠጡህን ጠጣ ያበሉህን በላ በቆፍሩልህ ቦይ ላይ እንደ ክረምት ጎርስ ነጎርክ ልጄ ያኔ ነበር መጠርጠር ያኔ ነበር መመርመር ልጄ እውነተኛ ታሪክ እንደ ወርቅ ተቆፍሮ ከድንጋይ ውስጥ የሚገኝ መች ሆነና አያቴ ነገረኝን እኔ ላንተ ነገርኩህ ለልጄ መንገር ነው እሱን እውነተኛ ታሪክ ልጄ አንተ ግን የኔ አባትን ስም እንኳን አሳምረህ ከነትርጉሙ መጥራት አልቻልክም መጥራት አቃተህ ልጄ ያንተ ታሪክ ጥናት የገዳን ትልቅነት አያውቅም ለጥቁር ህዝቦች ቀደምት እምነት ስለሆነው ስለዋይ ቀፈና አይናገርም እንዳንተ ዘመነኛ ትምህርት ተምሬ ባልመራመርም እኔ ካንተ በላይ ብልህ ነኝ ልጄ ስለ አንድነት ሲነግሩኝ እኔ ግን ስለ ፍቅር ነገርኳቸው ለዚህ ነበር ያንተም ስም ፍቅር የተባለው ፍቅር ይበልጣል ልጄ አንተም የገደል ማሚቱ ሆነ ፍቅር መተሳሰብ መከባበር በሌለበት የአንድነት ቄስ ሆነ አንድነትን ተሰብካለህ ብዬ አልጠረጠርኩም ነበር ልጄ የጥፋት ልጅ አትሁን ልጄ እኔ ያኔ ጃኖይ ቋንቋቸው እንድታጠና ወደ ውጭ ሀገር የሰደዱህ ጊዜ የራስህን ትተህ እሳቸውን እያጠናህ እዛው ቀረ ሞኝ ነበርክ ልጄ አንተ ለምርምራቸው ጎንበስ ቀና ስትል እሳቸው ግን በማላገጥ ጉድበል ጎንደር የአማርኛ አስተማሪ ከወለጋ አይነት ተረቱ በኋሉ ይሄንን ተረት የሰማው ታናሽ ወንድም እንዳያቱ ሞትን ተጋፈጠው ራስህን አለመሆንህን ሲሰማ እሱን አመመው አፈረብ ልጄ እንዳንተ በተንደራቀቀ አልጋ ላይ ተኝቶ ያልሆነውን ከመሆን ራሱን ሆኖ በነጻነት ጫካ ውስጥ በረሃ መሞት ይሻላል ብሎ እሱን መረጠው በእውነት በፍቅርና በእኩልነት ላይ ያልተመሰረተ የውሸት አንድነት በደለል ላይ እንደተሰራ ቤት ነው ብሎ ትምርቱን ትቶ ጋረሙለታ ላይ ድንጋይ ተንተርሶ ቅጠል እየበላ አጥንቱን ከስክሶ ደሙን እያፈሰሰ ለዛሬ ቀን አበቃን ልጄ እልልበል ደስ ሊል ይገባል ልጄ ያያትህ ስም ጅግሳ ዛሬ የህፃናት መጠሪያ ሆኗል ታሪክ ወደ ኋላ አይቀለበስም ደስ ይበልህ ልጄ ማንንም አይቀይረውም ልጄ ያያትህን ስም ብቻ ሳይሆን ጀግንነቱንም 20 ዓመት ውስጥ እንዳሸንፈልተዋል ዋቃ ትልቅ ነው ለዋቃ ክብር ይግባው ልጄ ግን ምን ላርግ ልጄ በዚህ ዘመን አጎብድደህ መቅረትህን ስሰማ የወላጅ አንጀት ሆነብኝና ምን አለበት የታናሾች ሁሉ ታናሽ ቢሆንና በዚህ ዘመን ተመልሶ ቢወለድ ብዬ ተመኘውልህ አትፍረድብኝ ልጄ ከሁሉም የቆረቆረኝ ዘርህን በኦሮሞ ባህል 7 ድረስ አስቆጥሬ ሳበቃ ያልነገርኩህን ቆጥረህ ዘበሄረ ምናምን ነኝ አልካሉ ምን ነው ልጄ ይሄንን ታሪክህን ሰምቼ ለናት ሞትን ላረዳት ሲሄድ ለወንድሜ ጻፍከውን የኑዛዜ ደብዳቤ አንብባ የጥቁር ልብስ ለብሳ አየዋት ምን እንደሆነች በጠይቃት ይሄንን ደብዳቤ ጻፈው መቼስ ከ1991 በፊት ቢሞት ነው አለችኝ ከ20 ዓመት በላይ ለሞትከው ለልጃችን ተያይዘን አለቀስን አነባን
ነፍስህን በገነት ያኑረው ልጄ ነፍስህን ይማረው ልጄ አባትህ ቶሎሳ ጂክሳ ነኝ ለሟቹ ለልጄ ለፍቅሬ ዘብሔረ ኢትዮጵያ